ያልታበሱ እንባዎች። ደራሲ አሰፋ በቀለ ገብረ ኢየሱስ። በቀለማት ሚዲያ ተዘጋጅቶ የቀረበ ተራኪ አዲስ ደበበ። ያልታበሱ እንባዎች ክፍል 4። ይህ መጽሐፍ ኢትዮጵያን በተፈራረቁባት የግፍና የጭካኔ አገዛዝ ዘመናት ሁሉ በሐሳብ ልዩነቶቻቸው ብቻ ሕይወታቸውን ላጡ፣ ለተጋዙ፣ በእስር ለማቀቁ፣ ከሀገር ለተሰደዱ፣ የአካልና የአእምሮ ጉዳት ለደረሰባቸውና ኑሯቸው ተጎሳቅሎ ሕይወታቸው ለተበላሸ ኢትዮጵያውያን ወገኖቼ ሁሉ መታሰቢያ ይሁንልኝ። ደራሲው አሰፋ በቀለ ገብረ ኢየሱስ። አለ ኢማሙ የዕለቱን የማለዳ እስላማዊ ጸሎት ሊያደርስ። አስቻለው ዛሬ መንገደኛ ስለሆነ ከእንቅልፉ ያነቃው ዘንድ ሲጠባበቅ የነበረው ድምፅ ነው። ልክ እንደ ነቃ ከአንገቱ ቀና ብሎ ነቅነቅ ሲል እንደ ወትሮ አልቀለለውም። ከሰውነቱ ልጠፍ ብላ የተኛች ሴት አለች፣ ሔዋን ተስፋዬ። በወርሃ የካቲት ሁለተኛ ሳምንት ላይ ሸዋዬ ዲላ ውስጥ አልነበረችም። ለአንድ ሳምንት የሚቆይ አጭር የሥራ ላይ ሥልጠና ልትካፈል ወደ አዲስ አበባ ሄዳለች። በዚያው ሳምንት በዕለተ ሐሙስ አስቻለው ወደ አዲስ አበባ ሊሄድ ተነስቷል። ለጤና ጥበቃ ሚኒስቴር ዋና መስሪያ ቤት የዝውውር ጥያቄ ሊያቀርብ በአስገዳጅ ሁኔታ ግንኙነታቸውን ለጊዜው ለማቋረጥ ወስነው የነበሩት አስቻለውና ሔዋን ለዚያች ዕለት የጋራ ቃላቸውን በጋራ አፍርሰዋል። የሸዋዬን አለመኖር አጋጣሚ ተጠቅመው አብረው ለማደር። በዚሁ መሠረት ትናንትና ምሽት ላይ አስቻለውና በልሁ ከቤቷ አምጥተዋት ሔዋን በአስቻለው ቤት በአስቻለው አልጋ ላይ ከአስቻለው ጋር አድራለች። አስቻለው መብራት አብርቶ የሔዋንን አስተኛኘት አየት ሲያደርገው አሳዘነችው። አንድ እግሯን በጭኖቹ መሃል አስገብታ በግራ እጇ አንገቱን እቅፍ፣ በቀኝ እጇ ደግሞ ወገቡ ላይ ጥምጥም ብላ ተኝታለች። ከአንገቱ ቀና ብሎ ላፍታ ያህል ቁልቁል ሲያያት ቆየና ግንባሯ ላይ ሳም አደረጋት። ምናልባት በእንቅልፍ ሰመመን ውስጥ ሆና ያስቻለውን እንቅስቃሴ ተሰምቷት ሳይሆን አይቀርም። ሔዋን ዓይኗን ገለጥ ስታደርግ ሁለቱም ተያዩ። ነጋ እንዴ አስቹ? ስትል ጠየቀችው። እረፍዷል። ሔዋን ከአንገቷ ቀና ብላ ወደ መስኮት አየት ስታደርግ የውጭው ብርሃን የለም። ዋሸ ባክህ ብላ ተመልሳ ተኛች። ለእኔ ማለቴ እኮ ነው፣ መንገደኛ አይደለው እንዴ? ህልም እያየው ነበር አስቹ። ጥሩ ወይስ መጥፎ? የት እንዳለው አይታወቀኝም፣ ግን እናትህ ይመስሉኛል። እፊቴ ቆመው ልጄን ከምታመጭበት አምጪ፣ የት ነው የደበቅሽው? ኋላ አንድ ነገር ቢሆን ከአንቺ ራስ ላይ አልወርድም ይሉኛል። ምን አልሻት ታዲያ? አላት አስቻለው እንደ መሳቅ እያለ። ምንም፣ ዝም ብዬ ሳያቸው ከእንቅልፌ ነቃው። አትዋሺ አለና አስቻለው አሁንም በቀል አይነት ይሄኔ ልጄን አምጪ ስትልሽ አልሰጥም፣ የት ነው የደበቅሽው ስትልሽ ልቤ ውስጥ፣ ኋላ ልጄ አንድ ነገር ቢሆን ስትልሽ ደግሞ ግድ የሎትም እኔ ጋር የተቀመጠ ነገር አይበላሽም ብለሻት ይሆናል አለና ለራሱ እየሳቀ ሔዋንንም አሳቃት። አስቻለው ሳቁን ከጨረሰ በኋላ ወደ ቁም ነገር በመመለስ ይህኔ እናቴ በሕይወት ብትኖርልኝማ ኖሮ
ብዙ ችግሮች በቀላሉ ይፈቱ ነበር። በተለይ አንቺን የመሰለች ምራት በማግኘቷ እየተደሰተች አንቺን በማለቴ ለተፈጠረብኝ ችግር መላ ትፈልግልኝ ነበር። ግን ምን ዋጋ አለው? እኔም እሷም ሳንታደል ቀረንና በልጇ ሐዘን ተቃጥላ ሞተች አላት። እውነትም በመጥፎ ትዝታ ፊቱን እየከፋው፣ ልጅ ሞቶባቸው ነበር? ያውም የኔ ታላቅ፣ እሷንም እኔንም በገንዘብ ይረዳ የነበረ። እውሮች ለምን አየህ ብለው ገደሉት። እውሮች? አለች ሔዋን በአባባሉ ግራ እየገባት። አይን ቢኖራቸውም ማስተዋል የጎደላቸው ሕሊና ቢሶች አለና ያን አሰቃቂ የቀይ ሽብር ዘመን በአይነ ሕሊናው ላፍታ ያህል ዳሰስ አደረገው። እየነጋ ነው እንዴ ሔዩ? አላት ከሐሳቡ መለስ ሲል። ትሄዳችሁ? በቅድሚያ ግን የወጪ በይኛ ብሎ አይኖቹን ፈዘዝ አድርጎ ሲመለከታት ምላሹን ሰጠች። አንገቱን እቅፍ አድርጋ ከንፈሮቹን በከንፈሯ ላይ ጣል አደረገቻቸው። ወሰዳት፣ ወሰደችው። አይኖቻቸው ተስለመለሙ፣ ሰውነታቸው ሞቀ፣ ገላቸው ተጣበቀ፣ ትንፋሻቸው በረከተ። በስሜት ባህር ውስጥ ሰጠሙ። ምድር ላይ ሆነው ገነትን ለአንድ አፍታ ተመላለሱባት። ከስሜት ጉዞ መልስ አስቻለው ከአልጋ ላይ ወረደ። ታጠበ፣ አበጠረ፣ ለባብሶ የመንገድ ሻንጣውን ትከሻው ላይ አነገተና አልጋው ስር ቆሞ ሔዋንን ቁልቁል እየተመለከተ ከአዲስ አበባ ምን ገዝቼልሽ ልምጣ ሔዩ? ሲል ጠየቃት። ምንም አስቹ። ለምን? ጫማ፣ ልብስ ወይም ሌላ ነገር ብገዛልሽስ? ማን ገዛልኝ ብዬ ልለብሰው አስቹ? አለችው። አልጋው ላይ በክንዷ ደገፈ ብላ ከአንገቷ ቀና በማለት እየተመለከተችው አስቻለው የዘነጋው ነገር ነበር። እንደ አዲስ ትዝ ብሎት ድንገት ቅስሙ ስብር አለና ላፍታ ያህል በሐዘን ዓይን ተመለከታት። አንተ ብቻ በሰላም ተመለስ። አሜን የኔ ፍቅር ብሏት ሳም አድርጎ ተሰናበታት። ሰዓቱ ገና ማለዳ ስለነበር ሔዋን ወዲያው አልተነሳችም። አልጋው ላይ ጋለል ብላ ጣሪያ ጣሪያ እያየች አስተዳደሯን በትዝታ ታየው ጀመር። ለግማሽ ሌሊት ያህል ከንፈሮቻቸው ሳይላቀቁ በመተሻሸት ብዛት በስሜት ሲፈራገጡ ያላደሩትን ያህል አስቻለው ለአንድ እንኳን ወደ ጭኖቿ መሃል ሳያመራ በማደሩ ከልቧ አደነቀችው። ከመቼውም ጊዜ በላይ በሱ ላይ ያላት እምነት የጸና ሆነ። ያ ሌሊት ሔዋን ሴት እንደመሆኗ ወንድ እንደሚያስፈልጋት በውል የተረዳችበት ነበር። ከሆነም አስቻለው ፍስሐ ብቻ። ሔዋን መልካም የፍቅር ተስፋ የምታይበት አእምሮዋን ስጋትም ጠቅ ያደረገው ነበር። ከሁሉም በላይ እህቷ ሸዋዬ በሁለቱ ፍቅር ላይ ያላት መጥፎ አመለካከት፣ ከዚያ ቀጥሎ ለቤተሰቦቿ የጻፈችባት ደብዳቤ፣ ሁለቱም እንደ ትልቅ የፍቅር እንቅፋት ያሰጓታል፣ ያስጨንቋታል። ለመሆኑ አስቻለው የዝውውሩ ጉዳይ ቢቀናውስ? ወደ ሄደበት ቦታ አብራው ትሄድ ይሆን? በምን ሁኔታ? ጠፍታ ወይስ በቤተሰቦቿ ፍቃድ? የሚታወቅ ነገር የለም። ይህም አንዱ የሐሳቧ ዘርፍ ነበር። በዚህና በመሳሰሉት የፍቅር ጉዳዮች ዙሪያ ስታወጣ ስታወርድ ሳታውቀው ረፍዶ ኖሯል። በግምት ወደ አንድ ሰዓት ተኩል አካባቢ ተጠግቷል። የጠዋት ፈረቃ ተማሪ ናትና ፈጥና ተነሳች። ያስቻለውን አልጋ ስምር አድርጋ አነጣጠፈች። ተጣጥባ ጸጉሯን ጎነጎነች። በኮመዲኖ ላይ የተቀመጠ ያስቻለውን ፎቶግራፍ ሳም ሳም አድርጋ ቤቱን ቆልፋ ወጣች። ከዚያም ወደ ቤቷ አመራች። አስቻለው ከሹፌሩ ኋላ ሦስት ሰዎችን በሚያስቀምጠው የመጀመሪያ ወንበር ላይ በሁለት ሰዎች መካከል ተቀምጦ ወደ አዲስ አበባ ይጓዛል።
በግራ በኩል የመስኮት ጥግ ይዘው እድሜያቸው ወደ አምሳዎቹ የገባ የሚመስል ነገር ግን በምቾት ኑሮ ፊታቸው ደንቦሽቦሽ ያለ ቀይ መልከ መልካም ሴት ተቀምጠዋል። የጥቁርና ነጭ ቡራቡሬ ቀሚስና ባለ ጥለት ነጭ ነጠላ ለብሰዋል። ራሳቸውን በጥቁር ሻሽ ክፍ አድርገው አስረዋል። ከቀኝ በኩል ደግሞ አንዲት እድሜዋ ከ17 ዓመት የማይበልጣት ጠይም ልጃገረድ ተቀምጣለች። ነጣ ያሉ ጉርድ ቀሚስ በቀይ ሹራብ ለብሳለች። ሰልከክ ያለች የጠይም ቆንጆ ናት። ሦስቱም እየተጨዋወቱ ይጓዛሉ። ከዲላ እስከ አዲስ አበባ ድረስ ያለውን የ365 ኪሎ ሜትር መንገድ በዘመናዊ አውቶቡሶች ከአራት እስከ አምስት ሰዓት ባልበለጠ ጊዜ ውስጥ ተጉዞ መጨረስ በተቻለ ነበር። ነገር ግን በዚያ መስመር ላይ ከ9 ያላነሱ የፍተሻ ኬላዎች ትልቅ እንቅፋቶች ስለነበሩ ከአመሻሹ 11 ሰዓት በፊት አዲስ አበባ መድረስ አይታሰብም። መዘዙ ደግሞ ቡና እህል ሆኖ ላይበላ፣ ውሃ ሆኖ ላይጠጣ እንደው ባህላዊ ልማድ በመሆኑ ብቻ። ህዝቡ ደግሞ ቋጠር አድርጎት መጓዝ ይወዳል፣ መንግስት ደግሞ በጥብቅ ይከለክላል። ከዚህ የተነሳ በየኬላው በፍተሻ የሚባክነው ጊዜ ያንን መንገድ ረጅምና አሰልቺ ያደርገዋል። በጊዜው መባከንና በመውጣት መውረድ ከሚደርስ እንግልት ይልቅ መንገደኞችን ክፉኛ የሚያማርራቸው የፈታሾች ትብሪት ነበር። መኪና ልክ ኬላው ላይ እንደደረሰ ውረድ የሚል ጩኸታቸው፣ ፈትሸው ሲያስገቡ ተሰለፍ የሚል ግልምጫቸው፣ ሻንጣ ሲፈትሹ በውስጡ ያለውን ዕቃ ኃላፊነት በጎደለ ሁኔታ ሲያመነቃቅሩት፣ አንድም ትሁን 2 ኪሎ የምትሆን የቡና ቋጠሮ ካገኙም በባለ ቋጠሮ ተጓዥ ላይ የሚያደርሱት እንግልት፣ በቃ ሁሉም ነገራቸው ያስመርራል፣ ያበሳጫል። አስቻለው የተሳፈረበት አንደኛ በራሪ አውቶቡስ ከዲላ መውጫ ኬላ ጀምሮ በጩኮ፣ በአፖስቶ፣ በአቤላና በአዋሳ ጥቁር ውሃ ፍተሻ ጣቢያዎች ላይ ፍዳውን ጨርሶ ከሻሸመኔው ኬላ ላይ ከረፋዱ 4 ሰዓት አካባቢ ደረሰ። የማይቀረው ዕዳ ሊከፈል ተጓዥ ሁሉ ከመኪናው ላይ ወረደ። ካስቻለው አጠገብ በስተግራ በኩል የመስኮት ጥግ ይዘው ተቀምጠው የነበሩት ወይዘሮ ግን አልወረዱም። ፈታሾች ከመኪናው ዙሪያ እንደ ልማዳቸው ሲንጎማለሉ በርካታ ደቂቃዎችን ካሳለፉ በኋላ 2 ፈታሾች ከመኪናው ፊትና ኋላ በር በኩል ገብተው ለመበርበር ተዘጋጁ። ቀድሞ በፊት በር በኩል የነበረው ፈታሽ የመኪና በር መወጣጫ ረግጦ ጠልጠል ሲል እኒያ ሴትዮ መኪና ውስጥ ቁጭ ብለው አገኛቸው። ምንድን ነው? ሲል አይኑን ፈጠጥ አድርጎ ጠየቃቸው። ፈታሹ አጠር ጠየም ያለ ነው። የፊቱ ወዝ ያብረቀርቃል። ፊቱ ጠፍጠፍ ያለና አፍንጫው ደፍጠጥ ያለ ጎረምሳ ቢጤ ነው። የመለየውን እጅጌ ሰቅስቆት የእጁ ጡንቻ ፍርጥም ብሎ ይታያል። ሰንሰለት የሚያህል የወርቅ ሐብል ደረቱ ላይ ተጋድሞ ይንቀለቀላል። የእኔ ልጅ መውጣት መውረዱ ስልችት ብሎኛልና እዚሁ ፈትሸኝ ጎሽ፣ አሉት ሴትዮዋ በልመና አይነት ፈገግ ብለው ፈታሹን እየተመለከቱት። ባክሽ ውረጅ፣ ምን ትቀልዳለች? አለና ፈታሹ ቆጣ ብሎ በአይኑም ገርመም አደረጋቸው። ሴትዮዋ ፈገግታቸው ድንገት እልም ብሎ ጠፋና ፊታቸው ኩስትርትር፣ አይናቸውም ፍጥጥ አለ። ተናደዱ። በተቀመጡበት ወንበር ላይ እንደ መቅበጥበጥ እያሉ አንቺ አትበለኝ አንተ፣ ኧረ ይሄ ደፋር አሉት። ኦ አለ ፈታሹ ወደ ውስጥ ገባ እያለ እንደገና ምን አልሽ አንቺ ብሎ ቁልቁል ይመለከታቸው ጀመር። አንቺ አትበለኝ አልኩ ደግሞ ምን ያፈጥብኛል ብለው እሳቸውም አፈጠጡበት። ቆይ ምንድነሽ አንቺ አላቸው ድፍረታቸው ያልተለመደ ሆኖበት። ሰው አውሬ መስላለሁ? ፈታሹ
ላፍታ ያህል ፍጥጥ ብሎ ተመለከታቸውና ወደ ውጭ እየተመለሰ በቃ የመኪና ተገትሮ ይውላታል እንጂ ይቺ አሮጊት ሳትወርድ አይፈተሽም ብሎ ከመኪናው ላይ ወረደ። እንዳትገባ ሲል በኋላ በኩል ሊገባ የነበረውንም ፈታሽ ከለከለው። ተሳፋሪው ሁኔታውን ይከታተል ነበርና ግራ የመጋባት ስሜት አደረበት። ሊጉላላ ነው። ግማሹ ፈታሹን ይለምን ጀመር፣ ሌላው ደግሞ ከመኪናው ላይ እንዲወርዱ ሴትዮዋ ግን ፍንክች አልላሉ። ይልቁንም በሚለምናቸው ተሳፋሪ ላይ ወረዱበት። መድኃኔ ዓለም አይለመነኝ ንቅንቅ ላልል፣ አዳሚ አትጨቅጭቀኝ፣ ወዲያ ሄደ የምትለምነው ለምን። መቼም አንዴ ወኔህን ተሰልበ ልበ ሙት ሁሉ ደግሞ እኔን ይዘኝ ሙታ አሉ። ትንፋሻቸው በርክቶ አፍንጫቸው ነፋ ሞሸሽ ነፋ ሞሸሽ እያለ በሁለቱም አቅጣጫ ልመና ያልተሳካለት ተሳፋሪ ያለው አማራጭ አንድ ብቻ ነበር፣ ወደ ኬላው አላፊ በመሄድ የተፈጠረውን ሁኔታ ማስታወቅ። በእርግጥም በርካታ ተሳፋሪ ወደ ኃላፊው ቢሮ ተከታትሎ ሄደና አቤቱታውን ማቅረብ ጀመረ። በዚህ መሃል ግን ብዙ ጊዜ ባከነ። ከበርካታ ደቂቃዎች በኋላ የኬላው ኃላፊ ሳይሆን የማይቀር አንድ ፖሊስ የመቶ አለቅነት መለያ ምልክቱን ደርድሮ ከቢሮ ወጣና በለመነው ተሳፋሪ ታጅቦ ወደ መኪናው አመራ። ቀጠን ያለ ረጅም ነው። ፈካ ያለ ጠይም ሆኖ ገተር ባለ አፍንጫው ላይ ጥቁር መነጽር አድርጓል። ልክ ከመኪናው የፊት በር አጠገብ ሲደርስ የተጣላቸውን ፈታሽ ጨምሮ ተሳፋሪ ሁሉ የሚፈጠረውን ሁኔታ ለማየት ዙሪያውን አሰፈሰፈ። አስቻለውም ከሕዝቡ ፊት ሆኖ ከፈታሾቹ አጠገብ ቆሟል። የኬላው ኃላፊ ወደ ውስጥ ሴትዮዋን እያየ ምንድን ነው ችግሩ? ሲል ጠየቃቸው። እናንተ እያላችሁ ችግር መች ይጠፋል? ችግር ለመፍጠር አይደል በየቦታው የተኮለኮላችሁት? አሉ ሴትዮዋ ዓይናቸው ፈጦ ቆነጥነጥ እያሉ። መኪናው አይፈተሽ ነው የሚሉት? እኔ አልወጣኝም፣ ስትፈልጉ መነቃቅሩት አሉና ሁለመናቸውን እየነዘራቸው፣ በል እስቲ በል ስንት አንበሳ የመሰለ ጀግና ጀግናው ልጄ ለወግ ለማዕረግ ያደረስኩ ሴትዮ አንድ ጓጉንቸር በመሰለ አሽከርህ ልዋረድ አሉና ቀሚሳቸውን ቀልጠፍ እያደረጉ፣ ይህ ቅሌታም አያውቅም እንጂ እኔ አቦነሽ ኃይሌ ስንት ኮኖሬል የሚኮራብኝ ሴትዮ ነኝ ይሄ ባለጌ ባለጌ ያሳደገው አሉ በማከታተል። አሁንም አታርፊ አንቺ አሮጊት አላቸው ያ የመጀመሪያ የተጣላቸው ፈታሽ። በመቶ አለቃው ትከሻ ላይ አንገቱን ሰገግ አድርጎ ወደ ውስጥ እያየ፣ ሴትዮዋ አሁንም እየተቅበጠበጡ፣ አንተ እንደኔ አታረጅ አንተ የተረገምክ፣ እድሜ እኮ የንጡሃን ምልክት ነው። አዳሜን እያስለቀስክ ዛሬ ደረትህ ቢያብጥ ዘላለም የምትኖር መሰለ። ዛሬ ሰው ቢያቅተው ነገ አንድዬ ይደፋል። ምናምንቴ የምናምንቴ ልጅ አሉት ወይዘሮ አቦነሽ ኃይሌ። ምናልባት አፍላፊ የተናገሩ መስሏቸው ለማካካስ ሳይሆን አይቀርም ከተቀመጡበት ድንገት ብድግ አሉና ግማሽ ጭናቸው እስኪታይ ድረስ ቀሚሳቸውን እያራገፉ፣ ቡና ቋጥራለች ብላችሁ ተሆነ ያው አቦነሽ ኃይሌ ነጣ ብለው ቁጭ እያሉ፣ ተንግዲህ ወዲያ አዳሚ ዓይንን ብታፈጥ የምፈራ እንዳይመስል አሉ። እንዳነጋገራቸው የኬላውንም ኃላፊ ነካ እያደረጉ ይመስላል። መቶ አለቃው ቀጥሎ ምን ማድረግ እንዳለበት በማሰብ ላይ ሳለ በሴትዮዋ ቆራጥነትና አነጋገር ልቡ ሲነካ የቆየው አስቻለው ጣልቃ ገባ። እኔ ምልህ መቶ አለቃ አለው እጆቹን በደረቱ ላይ አቆላልፎ የኬላውን ኃላፊ አይን አይን እያየ። አንተ ምትለኝ አለው መቶ አለቃው በንቀት አይን እያየው፣ የምትፈልጉት ቡና አለማለፉን ወይስ የተሳፋሪውን ከመኪና ላይ መውረድና መውጣት ሲል ኮስተር ብሎ ጠየቀው። አንተ ምንድነ አለው ያ መጀመሪያ ከሴትዮዋ ጋር የተጣላ ፈታሽ ጣልቃ ገብቶ።
አይኑንም አፈጠጠበት። አስቻለው ውስጡ ተቆጣ። ቀድሞም ቢሆን መቶ አለቃው በንቀት አይን ሲያየው በስጨት ብሎ ነበርና አሁን ደግሞ የባሰ በመናደድ ምንድነህ? ሲል የፈታሹን ጥያቄ ራሱ ደገመው። አዎ አንተ ምንድነህ? አስቻለው ድንገት ሳያስበው አንድ ነገር በአእምሮ ብልጭ አለበት። በሆዱ የመጣው ይምጣ እያለ ካኪ አለመልበሴን አይተ ከሆነ ተሳስታል፣ እኔ ግን ሙሉ የፓርቲ አባል ነኝ ብሎ መታወቂያ እንደ መፈለግ አይነት እጆቹን ከአንድ ኪሱ ወደ ሌላ ያራውጣቸው ጀመር። ቆይ ጓድ አለ መቶ አለቃው ፈጠን ብሎ፣ ያስቻለውንም ሁለት እጆች በሁለት እጆቹ ያዛቸው። ደሙ ምንድነው ይለኛል እንዲሄ በማለት አስቻለው በፈታሹ ላይ አይኑን አፈጠጠ። ያ ፈታሽ በአፍረትና በፍርሃት ፊቱ ልውጥውጥ አለ። የእኛ ችግር እኮ ብሎ መቶ አለቃው ንግግር ሲጀምር አስቻለው ቶሎ ብሎ አቋረጠው። የእናንተ ችግር አንዱን አስወርደን ሌላውን ስንተው ሕዝቡ አድሎ አደረጋችሁ እያለ ብሎ ሳይጨርስ አሁንም አስቻለው አቋረጠው። ፈጠን ፈጠን ባለ አነጋገር ፈጽሞ ያ የሕዝብ ችግር አይደለም። ይልቅስ የሕዝቡ ምሬት እሱ አንድ ወይም ሁለት ኪሎ ቡና ሲከለክል፣ ባለሥልጣኖች ግን በጠፍ ጨረቃ በጭነት መኪና እያስጫኑ ማሳለፍ መቻላቸው ነው። ይህን ደግሞ እኛም በደንብ እናውቃለን። አንተስ ትክዳለህ? ሲል በመቶ አለቃው ላይ አፈጠጠበት። አልፎ አልፎ ይደረጋል፣ ግን ያ የበላይ መመሪያ በውስጥ ብሎ ሳይጨርስ አሁንም አስቻለው አቋረጠው። አውቃለሁ ባልተጻፈ ሕግ አንተን ያዛሉ። ለራሳቸው የተጻፈውን ደግሞ በሚዲያ ያነባሉ ለሕዝባቸው ካለ በኋላ እጁን ወንጨፍ አድርጎ ችግሩስ ይሄ አይደል? እጆቹን በኪሱ ውስጥ ከቶ ጎርደድ እያለ አሁን ሕዝቡ አይንገላታ፣ ቶሎ አስፈትሽልንና እንሂድበት አለው። በቃ ገብታችሁ ሂዱ አለ መቶ አለቃው። እንደገና ወደ ሕዝቡ ዞሮ ጮክ ባለ ድምፅ መንገደኞች ግቡ ግቡ ሲል አወጀ። ሕዝቡ በሁለቱም በር ግር ብሎ መግባት ጀመረ። መቶ አለቃውና ረዳቶቹ ወደ ቢሮአቸው ማምራት ጀመሩ። ምን አይነት እሳት የላሰ ካድሬ ነው በማለት አስቻለውን በሆዳቸው አሙት። አስቻለው በሠራው ሥራ ራሱ እየተገረመ መኪና ውስጥ ገብቶ ቁጭ አለ። ሳቁ እፍን ያደርገዋል። ያ መኪና ከሻሸመኔ ተነስቶ ብዙ ኪሎ ሜትሮችን ተጉዞ በርካታ ከተሞችን አቋርጦ ቡልቡላ ከተማ እስከሚደርስ ድረስ በተሳፋሪ መካከል ይህ ነው የሚባል ጭውውት አልተደረገም። ምናልባት ጎን ለጎን የተቀመጡ መንገደኞች በሹክሹክታ ያወሩ እንደሆነ እንጂ ድንበር ያለፈ የጉዞ ላይ ጫጫታ አልተሰማም። ግን ሁሉም በሆዱ የሚነጋገርበት ጉዳይ አለ። ተሳፋሪው በተለይ የወይዘሮ አበውነሽን ድፍረት እንዲሁም ደግሞ አስቻለው በካድሬነቱ ያሳየውን ግልጽነት በግርምት ያሰላስላል። ሁለቱም አስገራሚዎች የተቀመጡት ደግሞ ከፊት በኩል በአንድ ወንበር ላይ በመሆኑ ተሳፋሪ ሁሉ ፊት ለፊት እያየ በልቡ ያደንቃቸዋል። የፈታሾቹም ልብ እስከምን ድረስ እንደሆነ አውቆ በሐሳቡ ይታዘባቸዋል። አስቻለውና ወይዘሮ አቦነሽ ኃይሌም በየልባቸው የሚያሰላስሉት ጉዳይ አላቸው። አስቻለው በሴትዮዋ ቆራጥነት ከመጀመሪያው ጀምሮ እየተደነቀ ሲሆን፣ በተለይ ስለ ራሱም ድርጊት ራሱም ይገረም ይዟል። ግን ምን አይነት ሰይጣን ገፋፍቶኝ ነው በእንዲህ አይነት ድፍረት ውስጥ የገባሁት እያለ እጁን አፉ ላይ አስደግፎ ያስባል። ገፋ አድርገው መታወቂያ እንዲያሳያቸው ቢጠይቁት ኖሮ ሊፈጠር ስለሚችለው ነገር እያሰላሰለ ባለፈው ነገር ይሳቀቃል። ወይዘሮ አቦነሽ በሐሳባቸው ውስጥ ቢያንስ ያስቻለው ካድሬነት በእንግድነት ልባቸው ውስጥ ገብቶ ያስገርማቸዋል። ሻሸመኔ ከመድረሳቸው በፊት ካስቻለው ጋር በብዙ ጉዳይ ላይ ሲነጋገሩ ቆይተዋል። ያን እያሰላሰሉ
ካድሬን ሊያስቀይም የሚችል ነገር ተናግሬ ይሆን በማለት ወደ ኋላ ያስባሉ። ግን ደግሞ የሚያስፈራ ካድሬ አለመሆኑ በፈታሾቹ ፊት የተናገረውን በማስታወስ ራሳቸውን ያጽናናሉ። በዚህ መሃል ግን ባስቻለው በወይዘሮ አቦነሽና በጠይመዋ ልጃገረድ መካከል ምንም ንግግር ሳይደረግ የላንጋኖ ሐይቅ ዳርቻ መንገድ ተጠናቆ የዝዋይ ተጀመረ። እነዚያ ሰዎች ምን እያደረጉ ነው? ስትል ጠይመዋ ልጅ ባነሳችው ጥያቄ ነው በመሃላቸው ንግግር የተጀመረው። ለጥያቄዋ መነሻ የሆነው በርካታ ሰዎች በየመንገዱ ዳር እየቆሙ ወደ መኪናው እያሳዩ የበረባሶ ጫማ ሲያወዛውዙ ማየቷ ነበር። ከሰል ግዙን ማለታቸው ነው አላት አስቻለው ወደ ጠይሟ ልጃገረድ ዞር ብሎ እየተመለከታት። ከሰል ታዲያ አጠገባቸው የታል? ስትል ጠየቀችው። ከሰሉን ጫካ ውስጥ ነው ደብቀው የሚያስቀምጡት። ፊት ለፊት ካስቀመጡትማ የደንና ዱር አራዊት ባለሥልጣን ይነጥቃቸዋል። መኪና ሲቆምላቸው ግን በሩጫ ሄደው ያመጡታል አለና አስቻለው ወደ ወይዘሮ አቦነሽ ዞር ብሎ በፈገግታ እያያቸው፣ እማማ ቢሆኑ ኖሮ ማንንም ሳይፈሩ በግልጽ ነበር የሚሸጡት። ልንጠቅሽ ብሎ የሚመጣ ቢኖር ያው ነው፣ ደና አድርገው በነገር ያጠጡታል አለና፣ አይደል እንዴ ማማ? ሲል ፈገግ ብሎ ጠየቃቸው። እግረ መንገዱንም ወደ ጫወታ ላይ ያስገባቸው አስቦ፣ ሆሆ በምን ገመትከኝ ልጄ? አሉት ወይዘሮ አቦነሽ እሳቸውም ፈገግ ብለው በመስኮት በኩል ውጪ ውጪ እያዩ። ደፋር ኖታ ቆራጥ፣ ማን አባቱን እርሶን የሚደፍሩት? ተያየን እኮ አላቸው አሁንም ፈገግ እያለ። ደፋርስ አንተ አሉት ወይዘሮ አቦነሽ ወደ ቀኝ ዞር ብለው አስቻለውን እየተመለከቱ። እኔ ደግሞ ምን ሳደርጋዩኝ? ወይዘሮ አቦነሽ ይህን ስታደርግ ማለት አልፈለጉም። እስካሁን ሲገረሙበት በነበረው ነገር ላይ ያተኮሩና፣ ግን ምን አለ ቅዱስ ሚካኤል ፈቃድ ሆኖ በእነዚህ ማን ሆኔዎች መካከል የአንተ አይነቱን በረከት አድርጎልን ቢሆን አሉና ፊታቸውን ወደ መስኮቱ መለስ አደረጉ። ምንድናቸው ማን ሆኔዎች? ሲል አስቻለው ጠየቃቸው። እኔ ስማችሁ አያዝልኝም ልጄ፣ ሰፖ ነው ሱፖ የምትባሉት አሉና ወዲያው ደግሞ፣ ቀደም ሲል እንኳን ደርግ ነበር ስማችሁ አሉት። አስቻለው ድንገት በረጅሙ ሳቀ። ባሳሳቁ ጠይሟ ልጃገረድ ተገርማ ትኩር ብላ እስከምታየው ድረስ እንደገና ከትከት ብሎ ሳቀ። አጠፋው እንዴ እኔ ልጅ? ምን ነው ሳቀብኝ? በማለት ወይዘሮ አቦነሽ ፈገግ እያሉ ጠይሟን ልጃገረድ ጠየቋት። ከጨዋታዋም ለመለቃቀም በማሰብ እኔ እንጃ ብላ ስትመልስላቸው ራሳቸው ቀጠሉ። የልቡን ነግሬው ይሆናላ አሉ አስቻለውን አየት እያደረጉ። በጣም እማማ የልቤን ነው የነገሩኝ አላቸው አስቻለው አሁንም እየሳቀ። ግን ምንም ቢያደርጉ ይሆን እንዲህ በአደባባይ የዘረጠትካቸው? ይህን ያስቀይማቸው እነሱም ነካ አድርገው ይሆናል አሉት በዓይናቸውም አየት እያደረጉት። ግን የእነሱ አባል ስለመሆኔ እርግጠኛ ኖት እንዴ? በአደባባይ እየተናገርክ? እንግዲያውስ ከእንግዲህ ወዲያ ተጠንቀቁ፣ እኔ ፊት አንዳች አፍላፊ ብትናገሩ ዋ አላቸውና አስቻለው አሁንም ሳቀ። ያመጣችሁትን አምጡ፣ መቼም እግዜሮ ናችኋል፣ ጨፍሩብን። ግን እርግማን ወርዶባችሁ መሆኑን ማን በነገራችሁ አሉት ፊታቸውን ወደ መስኮት መልሰው ፈገግ እያሉ። ጠይሟ ልጃገረድ ባስቻለው ሁኔታ እየተጠራጠረች መጥታለች። ግን ደግሞ ካድሬ ባይሆን ያን የመሰለ ሥራ እንደማይሠራ ገምታለች። ምንም ይበላት ምን ብቻ ልትጠይቀው ፈለገች። የፖለቲካ አባል አይደለም አለችው ቀና ብላ እየተመለከተችው። አስቻለው ለጠይመዋ ልጃገረድ መልስ በመስጠት ሂደት
ወዲያውም ወይዘሮ አቦነሽን በመሰሉ ሰው አምሮ ውስጥ በወቅቱ የፓርቲ አባልነት ያጉል ስብዕና ስዕል እንዳይፈጠርበት እውነቱን ሊነግራቸው እያሰበ ሳለ እነዚያ በረባሶ ጫማ አወዛዋዥ ከሰል ሻጮች በብዛት ታዩና መኪናው ድንገት መንገድ ዳር ይዞ ቆመ። ሹፌሩና ረዳቱ ወረዱ ከሰል ሊገዙ። መናፈስ የምትፈልጉ መውረድ ትችላላችሁ አለ ረዳቱ። አስቻለውን ጨምሮ በርካታ ተሳፋሪዎች ወረዱ። የአካባቢው የአየር ሁኔታ ግን መናፈስ ቀርቶ ጭራሽ ለመተንፈስም ያስቸግራል። ሐሩሩ ይርገበገባል። ፀሐዩ አናት ይበሳል። ሙቀቱ እንደ ሰም ያቀልጣል። የንፋስ ሽውታ የለም። ከሰል ሻጮች ወደ ጫካ በመሮጥ ያቆዩትን ያህል ጊዜ ቆይተው የከሰል ጆንያቸውን ተሸክመው እየተሽቀዳደሙ ከመኪናው አጠገብ ሲደርሱ ሾፌሩና ረዳቱ የከሰል ምርጫቸውን ጀመሩ። የዋጋ ድርድሩ ጦፈ። ነገር ግን ገዢና ሻጭ የተስማሙ አይመስሉም። በቃ ወደ ላይ ከፍ ብለን እንገዛለን አለና ሹፌሩ ወደ መኪናው ሊዞር ሲል አንድ ሁኔታውን ይከታተል የነበረ ተሳፋሪ በድንገት ደግሞ እንደገና ልታጉላላን አለው ቁጣ በማለት። በመሃል ዕድሜ ላይ የሚገኝ ቀይና ፊተ ሰፊ ሰው ነው። ከሙቀቱ የተነሳ ኮቱን አውልቆ ትከሻው ላይ አንጠልጥሏል። ምን አገባ አለ ሹፌሩ ቁልፎቹን እያጨለጨለ። ገንዘቤን አውጥቼ የተሳፈርኩበት መኪና እኮ ነው፣ ለምን አያገባኝም አለ ሰውየው አይኑን ፈጠጥ አድርጎ። ታዲያ የገዛው መሰለህ እንዴ አለና ሹፌሩ ዝም ብሎ ወደ መግቢያው በር አመራ። ሰውየው በጣም ተናደደ። እሱም ወደ መኪናው ገስክሶ ገባና በተሳፋሪው መሃል በመቆም ስሙ ጎበዝ፣ ይሄ ሹፌር ይህንን መኪና ለከሰል ግዢ እንደገና ቢያቆም እጣለዋለሁ፣ ኋላ በእኔ እንዳትፈርዱ አለ። እንዴ እንዴ፣ መንገድ ላይ ሊያሳድረን ነው እንዴ? ኧረ እኛ ርቦናል እንዴ? ይሄማ በማለት ተሳፋሪው አጉረመረመ። ሰዓቱ ወደ 7 ሰዓት ተጠግቷል። ያ ሰዓት ዝዋይ ላይ ምሳ ተበልቶ ማብቂያው ነበር። የሻሸመኔ የፍተሻ ጣቢያ ጭቅጭቅ ብዙ ጊዜ ስለወሰደ ጉዞ ጎታታ ሆኗል። በዚያው ልክ ተሳፋሪ ሆዱ ተርቦ እህል እህል ይላል። ሹፌሩ ደንታም አልሰጠውም። ይልቁንም የመኪናውን ሞተር አጠፋና እና እስቲ ስትነዳው ልይህ በማለት ፊቱን ወደ ሰውየው አዙሮ ይመለከተው ጀመር። ያ ሰውዬ አላመነታም። ብድግ ብሎ ኮቱን አስቀመጠና የሸሚዙን እጅጌ ሰቅስቆ ወደ መሃል አካባቢ በቀጥታ ወደ ሹፌሩ አመራ። ማንም ተመለስ ብሎ አልጋበዘውም። ሁሉም ዝም ብሎ ያው ጀመር። ወይዘሮ አቦነሽ ግን አስቻለውን ጎንተል አደረጉና እባክህ ልጄ፣ ይህ ሰው ሹፌሩን አንድ ነገር ያደረገው እንደሆነ መንገድ ላይ ማደራችን ነው፣ ተነስና መላበል አሉት። አስቻለውም ሁኔታውን አስቦበታል። ተነስቶ ቆመና የዚያን ሰውዬ መንገድ ዘግቶ እቆይ የኔ ወንድም ረጋ በል መሪውን የያዘው እሱ ነው ካለ በኋላ ወደ ሹፌሩ መለስ ብሎ ሹፌር፣ ዳግመኛ ካቆምክ ጠብ ከእሱ ጋር ብቻ አይደለም ከሁላችንም ጋር ነው፣ አሁንም ሂድልን አለው። ሹፌሩ ምንም አላለም። የመኪናውን ሞተር አስነሳ። ያም የተቆጣ ሰው ወደ መቀመጫው ተመለሰ። ጉዞ ቀጠለ። ያ ተሳፋሪ ሁሉ ሌላ ሶስተኛ ብርቅዬ ሰው በማየቱ የዕለቱን ጉዞ ታምረኛ ይለው ጀመር። ሁሉም በየሆዱ ደፋሮችን ሁሉ አመሰገነ። ሾፌሩ ያለ ወትሮው ተደፈርኩ በሚል ስሜት ሳይቆጣ አይቀርም። ያንን መኪና ይረግጠው ጀመር። ያለማቋረጥ ጥሩምባ እያጮኸ ከነፈው። አንዳንዱ ተሳፋሪ ቶሎ ዝዋይ ደርሶ እህል ውሃ ለማለት ቸኩሎ ስለነበር መንፈሱ ተነቃቃ። ሌላው ደግሞ አደጋ እንዳይደርስ ሰጋ።
እንዲያውም አረ ይሄን ሹፌር አንደበሉ ተውረጋ በልበሉ ያሉም ነበሩ። ሹፌሩ ግን ልክ እንደ መኪናው ራሱን ቤንዚን የጠጣ ይመስል በንዴት ስካር ውስጥ ገብቶ ያንን ሽንጠረጅም ሰማያዊ መልክ አውቶቢስ ክንፋው ጥቶ ያበረው ያክነፈንፈው ጀመር። በግምት ለአስር ደቂቃ ያህል ከተጓዙ በኋላ ወይዘሮ አቦነሽ ንግግር ጀመሩ። አየሆ አንተ ልጅ አሉት አስቻለውን በሁኔታው ተገርመው። ያንተ ቃል እንኳን የፍተሻ ኬላ ወረው በላ እኔ ነኝ ያለውን ሹፌርም ልክ አስገባው አሉና ፈገግ እያሉ ተመለከቱት። ስልጣን ነዋ አለ አስቻለው እየሳቀ። ለእንዲህ አይነቱማ መድኃኒት ናችሁ አሉት ወይዘሮ አቦነሽ ፈገግ እያሉ በማለት አስቻለው በረጅሙ ከሳቀ በኋላ በዚያው ቀጥሎ ሳቁን ሲጨርስ ወደ ወይዘሮ አቦነሽ ዞር ብሎ እኔ በሆን እኮ እርሶም አያቅቱኝም ነበር አላቸው። ከአንተ አይነቱ ጋር እኔስ ምን አጣልቶኝ አሉና ወይዘሮ አቦነሽ እኔ የሚነደኝ ይህ ከሜዳ እየተነሳ ደረት ያበጠ ብሎ የሚጎፈላውን ሳይ ነው። በጠባይ ቢጠይቁኝ እኮ መቼስ ትዕዛዝ ነውና አላስቸገራቸውም ነበር። ግን አንድ እውነት ብነግሮት ያምኑኝ ይሆን እማማ ሲል ጠየቃቸው አስቻለው በቁም ነገር አይነት አነጋገር። ምንድን ነው አሉ መልከት እያሉት። ተናድጄ ድንገት በልበል ብሎኝ ነው እንጂ እኔ እኮ የፓርቲ አባል አይደለሁም። መድኃኔዓለምን በል እውነት እማማ ድንጉጦች መሆናቸውን ስለማወቅ ነው ያጭበረበርኳቸው። ወይዘሮ አቦነሽ አስቻለውን እንደ አዲስ ይመለከቱት ጀመር። ውሸት ወይም እውነት የተናገረ ስለመሆኑ ከፊቱ ላይ የሚያነቡ ይመስላል። እንዴት ደፈርካቸው ታዲያ አሉት አሁንም ትኩር ብለው እያዩት። ለእነሱ ኃይልና ጉልበቱ ምንጩ የእኛ ፍርሃት ነው። የሚያጠቁንም በተናጠል ስለሚያገኙን ነው። በእርግጥም ጥቅሙን ስለሚያውቁ ነጣጥለውናል። አንዱ ሲጋፈጥ ሌላው ዝም ስለሚል ብቻ ነው ልባቸው ጎራ እያለ ሰው የሚንቁት ብሎ ሌላ ነገር ሊቀጥል ሲል ወይዘሮ አቦነሽ ቀደሙት። ጎንበስ ብለው በአስቻለው ስር ጠይመዋል ልጃገረድ እየተመለከቱ አንቺ ቆንጆ ይሄ ልጅ የሚለኝን ትሰሚያለሽ ሲሉ ጠየቋት። እኔማ ከተጠራጠርኩ ቆየሁ አልኩ እኮ እማማ፣ አሁን ደግሞ በደንብ አመንኩት አለቻቸው። እሳቸውንም አስቻለውንም ተራ በተራ እየተመለከተች ይኸው ምስክርም አገኘው አለና አስቻለው ወዲያው ደግሞ እንደውም አሁን ወደ አዲስ አበባ የሚሄደው እነሱን ለመሸሽ ነው። በፈጠሩብኝ ችግር ምክንያት ዲላ መኖር ስላልቻልኩ ወደ ሌላ አገር ዝውውር ጠይቄ ለመሄድ ነው። ለመሆኑ እነሱ የሌሉበት አገር አለ እንዴ ሲሉ ጠየቁት። አሁንም አስቻለውን ትኩር ብለው እያዩት ምናልባት በአዲስ መንፈስ የተሻለ ብሎ አስቻለው ሳይጨርስ ድንገት ጓ ያለ ድምፅና ኃይለኛ ቅስፈታዊ ብርሃን በሁሉም ተሳፋሪ ላይ ተብለጨለጨ። የሁሉም ተሳፋሪ ድምፅ በአንዴ ቆመ። አስቻለውም ያለበት ቦታ ጠፋበት። ሁሉም ተጠፋፉ።